أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام را. تلك آيات الكتاب وقرآن مبين. ربما يود الذين كفروا لو كانوا مسلمين. ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون. وما أهلكنا من قرية إلا ولها كتاب معلوم. ما تسبق من أمة أجلها وما يستأخرون. وقالوا يا أيها الذي نزل عليه الذكر إنك لمجنون. لو ما تأتينا بالملائكة إن كنت من الصادقين. ما ننزل الملائكة إلا بالحق وما كانوا إذا منظرين. إنا نحن نزلنا الذكر وإنا له لحافظون. ولقد أرسلنا من قبلك في شيع الأولين. وما يأتيهم من رسول إلا كانوا به يستهزئون. كذلك نسلكه في قلوب المجرمين. لا يؤمنون به وقد خلت سنة الأولين. ولو فتحنا عليهم بابا من السماء فظلوا فيه يعرجون. لقالوا إنما سكرت أبصارنا بل نحن قوم مسحورون. صدق الله العظيم. رب اشرح لي صدري ويسر لي امري واحلل عقدة من لساني يفقهوا قولي. اما بعد السلام عليكم ورحمه الله وبركاته. ان شاء الله زاري بالله فقد ወጣትነት ወርቃማ ወድሜ በሚል ርዕስ አንዳንድ ነጥቦችን አነሳላችኋለሁ። በመጀመሪያ ወጣትነት ማለት የሥራውን ያለበት የመለወጥ ብርታት ያለበት እንዲሁም ደግሞ ሥራዎችን ለመስራት በጣም ትልቅ የሆነ ጉልበትና ኃይል ያለበት በጣም ወርቃማና በጣም አስቸጋሪ ድሜ ነው። ወጣትነት በጣም ወርቃማ ድሜ ነው የተባለበት ምክንያት ወጣትነታችንን አላህ ሱብሃነ ተዓላ በመገዛትና የተለያዩ ኢባዳዎችን በማድረግ ካሳለፍ ነው የምናገኘው አጅር በጣም ትልቅ አጅር ነው። አስቸጋሪ ነው የተባለበት ምክንያት ደግሞ ወጣትነታችን እድሜ ላይ ነገሮችን በጣም የምንረዳበት ነገሮችን ለማድረግ ደግሞ የምንጓጓበት እድሜ ነው። እናም ሸይጣን ደግሞ ይህንን እድል በመጠቀም በጣም መጥፎ ነገሮችን አጓጊ ውብና ማራኪ አድርጎ ያሳየናል። ከዛ እኛም ደግሞ ይህን ነገር ለማድረግ በጣም እንጓጓለን። ስለዚህ ስሜታችንን ተቆጣጥረን ወደ አላህ መንገድ ለመሄድ በጣም አስቸጋሪ እድሜ ስለሆነ ማለት ነው። አሁን ባለንበት ዘመን ወጣትነታችንን አላህ ሱብሃነ ተዓላ እየተገዙ ለማሳለፍ በጣም አስቸጋሪ ነው። ምክንያቱም ደግሞ በአካባቢያችን ያሉ ነገሮች ናቸው። ለምሳሌ ብናይ ፑል ቤቶችን ማየት እንችላለን። በአካባቢያችን በጣም ብዙ ፑል ቤቶች እየተከፈቱ ነው። እናም ደግሞ በፑል ቤቶች ውስጥ ገብተን ብናይ ደግሞ አብዛኛው ወጣቱ ነው የሚገኘው። ሌላው ደግሞ ኢንተርኔት ነው። ኢንተርኔት ስል ግን ኢንተርኔትን ለጥሩ ነገር ወይም ለመማር ለማስተማር የሚጠቀምበት የለም እያልኩ አይደለም። ኢንተርኔትን በዚያው ልክ ደግሞ መጥፎ ነገሮችን ለመስራት ወይም ደግሞ ጊዜውን ዝም ብሎ ለማጥፋት የሚጠቀምበትም በጣም ብዙ ነው። ስለዚህ በእንደዚህና በሌሎች ምክንያቶች ወጣትነታችንን አላህ ሱብሃነ ተዓላ እየተገዛን ለማሳለፍ በጣም አስቸጋሪ ሆኗል።
አላህ ሱብሃነ ተዓላ ወጣትነታችንን በጥሩ ሁኔታ ካሳለፍን የሚሰጠን አጅር በጣም ትልቅ ነው። እናም ለወጣትነት በጣም ትልቅ የሆነ ደረጃን ሰጥቶታል። ይሄን የሚያሳየን አንድ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ለምተዙለ ቀደመ አብዲን የውመል ቂያማ ሀታ ዩስዓለ አን አርባዒን። አንዲት እግር በየውመል ቂያማ ቀን አራት ነገሮችን ሳትጠየቅ ንቅንቅ አትልም። አንደኛ አን ኡምሪ ፊማ አፍና፣ እድሜህን በምን አሳለፍከው። ሁለተኛ ወአን ሸባቢሂ ፊማ አብላ፣ ወጣትነትህንስ በምን አሳለፍከው። እዚች ጋር ልንረዳው የሚገባ ነገር አላህ ሱብሃነሁ ወተዓላ እድሜህን በምን አሳለፍከው ብሎ በአንድ ጥያቄ መዝጋት ይችል ነበር። ግን ከእድሜያችን በጣም ምርጥ የሆነ እድሜ ወጣትነት አለ። ስለዚህ ወጣትነትህንስ በምን አሳለፍከው ብሎ ድጋሚ ሌላ ሁለተኛ ጥያቄን አንስቷል ማለት ነው። ስለዚህ በዛን ሰዓት ምን ብለን እንመልስለት ነው? አላህን በመገዛት ወይስ ደግሞ ሀራም ነገሮችን በመስራት? ይሄ የሁላችንም ምርጫ ነው። እርግጠኛ ነኝ ሁላችንም የምንመርጠው ደግሞ ጥሩ ስራዎችን በመስራት ነው ያሳለፍኩት ብለን ነው። ስለዚህ እሱን ለማድረግ ደግሞ ከአሁኑ ከዛሬ መጀመር አለብን። ሌላው ደግሞ አላህ ሱብሃነሁ ወተዓላ ለወጣትነት ትልቅ እድሜ ትልቅ ደረጃ እንደሰጠው የሚያሳየው አንድ ነገር አለ። በቁርአን ውስጥ 114 ሱራዎች አሉ። ከእነዛም ሱራዎች ደግሞ በተለያዩ ነገሮች ተሰይሟል። ለምሳሌ በነቢያት የተሰየማለ ሱረቱል ኢብራሂም፣ ሱረቱል ሙሐመድ፣ ሱረቱ ኑህ እንዲሁም ሌሎችም። ከነዛ እኩል ደግሞ በዋሻ ስም የተሰየመም ሱራ አለ። ሱረቱል ካህፍ በዋሻ ስም ነው የተሰየመው። ለምን በዋሻ ስም ተሰየመ ብለን ስናይ ሱረቱል ካህፍ ውስጥ ከተጠቀሱ ታሪኮች መካከል የአስሓበል ካህፍ ታሪክ ይገኝበታል። ሁላችንም እንደምናውቀው አስሓበል ካህፍ በጣም አላህን ሱብሃነሁ ወተዓላ በጣም የሚገዙ የነበሩ ብዙውን እድሜ ደግሞ ዋሻ ውስጥ ያሳለፉ ወጣቶች ናቸው። ስለዚህ እነዚህ ምርጥ ወጣቶች የያዘውን ዋሻ በእሱ ስም ሱራን እስከ መሰየም አድርሷል ማለት ነው። ሌላው ደግሞ ወጣትነታችን ለዓላማችን ይበልጥ የምንቀርብበት እድሜ ነው። ይህም ማለት ምን ማለት ነው? ሁላችንም እዚህ ዓለም ላይ ስንኖር ልናሳካው የምንፈልገው አንድ ዓላማ ወይም አንድ ነገር አለ። ያህን ነገር ደግሞ እንዲሁ ዝም ብለን ቁጭ ብለን ልናገኘው አንችልም። ወይም ደግሞ በጣም መስራትና መልፋት አለብን። መስራትና መልፋት የምንችለው ደግሞ መስራትና መልፋት በምንችልበት ወይም ወኔው ባለን እድሜ ነው። ያህ እድሜ ደግሞ ወጣትነታችን ነው። እንዲሁ ዝም ብለን ወጣትነታችን በባዶ አሳልፈ ነው ከወጣትነት ቀጥሎ በሚመጡት እድሜዎች ዓላማችንን ማሳካት እንችላለን ብለን ማሳካት በጣም ይከብደናል። ይህም የሚሆንበት ከወጣትነት ቀጥሎ የሚመጡት እድሜዎች የሽምግልና ወይም አቅም የሚያንሰን እድሜ ነው። በዛ ሰዓት ሰርተን ዓላማችንን ማሳካት በጣም ይከብዳል ማለት ነው። ሌላው ደግሞ ወጣትነታችንን በአግባቡ ከተጠቀምን አላህ ሱብሃነሁ ወተዓላ የሚሰጠን አጅር አለ። እሱም ምንድን ነው? በየውመል ቂያማ ቀን ምንም አይነት ጥላ በሌለበት በአርሽ ጥላ ስር የሚጠለሉ 7 ሰዎች አሉ። ከነዛም ውስጥ ወጣትነቱን በአግባብ ያሳለፈ ይገኝበታል። እዚች ጋር አንድ ሰው ላንሳላችሁ። ይህ ሰው በ10 ዓመቱ ቁርአንን ያፈዘ፣ በ16 ዓመቱ ደግሞ አካባቢው ላይ በሀገሩ በነበረው ንጉስ ማንም ታዋቂ የተባለ ዶክተር ሊያድነው ያልቻለውን ህመም ያዳነ፣ እንዲሁም ደግሞ አሁንም ድረስ ባለንበት ሁኔታ የመድኃኒት ቅመማ ዋና ወይም ደግሞ ሕክምና ለማስተማር እንደ ዋና እንደ መነሻ የሚያዘው መጽሐፍ የጻፈ ነው። ይህም ሰው ኢብኑ ሲና ይባላል። ኢብኑ ሲና እንደነገርኳችሁ በ16 ዓመቱ ማንም ሊያክመው ያልቻለውን ህመም አክሟል። እንዲሁም ደግሞ አሁን ላይ ዘ ካኖን ኦፍ ሜዲሲን የሚል መጽሐፍ ጽፎ አሁን ላነልበት የሕክምና ለደረስንበት የሕክምና እንትን ዋና መነሻ ሆኗል ማለት ነው። እሱ ወጣትነቱን በእንደዚህ አይነት ሁኔታ አሳለፈ። እኛስ ለራሳችን ለሀገራችን ብሎም ለዓለማችን መስራት የምንችልበት እድሜ ላይ ሆነን ለምን እንዲሁ ዝም ብለን እናሳልፈዋለን? ስለዚህ ሁላችንም ወጣትነታችን በአግባቡ እንጠቀም ማለት ነው። ሌላው ደግሞ ነቢ ሰለላሁ ዐለይሂ ወሰለም መጀመሪያ ዳዋ በጀመሩበት ዘመን ወይም ደግሞ ዳዋ ማድረግ በጀመሩበት ዘመን በአብዛኛው የተቀበሏቸው ወጣቶች ነበሩ። ከዚህም አልፎ ደግሞ 10 ጀነት የተመሰከረላቸው ሰዎች አብዛኞቹ ወይም ደግሞ ሁሉም ማለት ይቻላል ወጣት ነበሩ። ለምሳሌ አቡበከር ጀነት ሲመሰከርላቸው 38 ዓመታቸው ነበር። ዑመር ደግሞ 28፣ አሊና ሳዕድ ቢን አቢ ወቃስ ደግሞ 10ዎቹ ውስጥ ይገኙ ነበር። ስለዚህ እነሱ በወጣትነት እድሜያቸው ብዙ ኸይር ስራዎችን ሰርተው ጀነት ተመሰከረላቸው። እኛስ በወጣትነታችን ምን እየሰራን ነው የሚለውን ሁላችንም እራሳችንን እንጠይቅ። እስካሁን የተናገርኩትን ለማጠቃለል ያህል ወጣትነታችንን ሁላችንም በአግባቡ እንጠቀመው። ምክንያቱም ደግሞ አንዴ ካለፈ ተመልሶ ሊመጣ የሚችል ነገር አይደለም። አንድ በእድሜ ገፋ ያለ ሰው አምጥታችሁ
በህይወት የሚቆጭህ ነገር ምንድነው ብላችሁ ብትጠይቁት ወጣትነቴን በአግባቡ ባሳልፎ ኖሮ ብሎ ይነግረናል። ስለዚህኛም አንዴ ካለፈ በኋላ ከምንጸጸትበት አሁን ላይ እንስራበት። ወጣትነታችንን በአግባቡ ስንጠቀም ደግሞ ቁርአንን፣ ሐዲስን፣ ነብዩ ሰለላሁ ዐለይሂ ወሰለምንና ሰሃቦቻቸውን እንደ አርአያ እናያዝ። ሌላው ደግሞ ወጣትነታችንን በአግባቡ ስንጠቀም ወርቅን እንደ ምሳሌ መያዝ እንችላለን። ይህም የሆነበት ምክንያት ምንድነው? ወርቅ እንደሚታወቀው አፈር ውስጥ ተቆፍሮ ነው የሚገኘው። ከዛም ሲቀጥል ደግሞ ቅርጽ እንዲሰጠው በጣም ብዙ ሙቀት ወይንም እሳትን ያልፋል። ከዚያም አልፎ ግን በጣም ምርጥ የሆነ ቅርጽ ተሰጥቶት ውድ ይሆናል። ስለዚህ እኛም አሁን ባለንበት አካባቢያችን ያሉ እሳቶችን ተቋቁመን አልፈን እንደ ወርቁ ውድ ይሆንን መሆን እንችላለን ማለት ነው። እኔም በተናገርኩት እናንተም በሰማችሁት ተጠቀሙላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።